Selam, እንዴት ናችሁ? የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰቦች ይሄ ከማል ሞባይል የዩቲዩብ ቻናል ነው። ለዚህ ቻናል ላይ የተለያዩ የዩቲዩብ ቱቶሪያሎች እንዲሁም የሞባይል ሃርድዌር እና ሶፍትዌር ፓርቶችን በስፋት የምናይበት ቻናሌ ነው። ቻናሌ አዲስ የሆናችሁ ቤተሰቦች ታዲያ ሰብስክራይብ በተኑን አንድ ጊዜ በመንካት ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ ማለት ነው። ይሄ ምንድነው? አንድ አሪፍ አፕን አብረን እናያለን ማለት ነው። ዛሬ በአንድ የተመቸኝ የቴሌብር አፕ አለ፣ እሱኛውን በደንብ አድርገን እናያለን ማለት ነው። በቀጥታ ታዲያ ወደ ቪዲዮ እንሄዳለን። ታዲያ ቪዲዮውን ስታዩ ታዲያ መጀመሪያ ላይ ላይክ በደንብ ያስፈልገኛል ማለት ነው። ማበረታቻ ያስፈልጋል። ጥሩ ጥሩ ስራዎችን እየሰራን ስለሆነ አብራችሁን ቆዩ ማለት ነው። መግቢያ ላይ ለመግለጽ እንደሞከርኩት ዛሬ አንድ አሪፍ ያልኩትን የቴሌብር አፕሊኬሽን አሁን አሳያችኋለሁ ማለት ነው። አፕሊኬሽኑን በቀላሉ ለማግኘት እኔ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ እንዲሁም ፕሌይ ስቶር ላይ ታገኙታላችሁ ማለት ነው። ይህንን አፕ አንድ ጊዜ ኢንስታል አድርጋችሁ በስልክ ቁጥራችሁ ሪጅስት በምታደርጉበት ጊዜ 15 ብር ካርድ ቴሌብር አካውንታችሁ ላይ ይቀመጥላችኋል ማለት ነው። እሱን መጠቀም ትችላላችሁ። እንዲሁም ሌላ ተጨማሪ ነገሮችም አሉት። እሱን አብረን እናያለን ማለት ነው። እስቲ አሁን በቀጥታ አፑን ላሳያችሁ። አፑ እዚህ ጋር እንደምትመለከቱት ይሄ አፕ ነው። ቴሌብር ይባላል ማለት ነው። ይሄንን አፕሊኬሽን እስቲ አንድ ጊዜ ልንካው። አፕሊኬሽኑን ስከፍተው ይሄንን የሚመስል ገጽታ ይኖረዋል። ፓስወርድ አለ፣ ራሴን አስገባለታለሁ ማለት ነው። እንደዚህ አድርጌ ፓስወርዴን አስገባለሁኝ ማለት ነው። እኔ ይሄ አካውንቱ ስላለኝ ነው። እናንተ አፑን አውርዳችሁ ክሬት ለማድረግ ስትፈልጉ ማለት ነው፣ አካውንቱን ለመክፈት ስትፈልጉ ከእናንተ የሚያስፈልጉ ነገሮች እናንተ ፕሮፋይል ላይ ለመክፈት የሚያስፈልጉ ነገሮች ይኸውላችሁ እዚህ ጋር የተቀመጡትን ነገሮች ዝርዝር ይጠይቃችኋል ማለት ነው። እዚህ ላይ የተቀመጡትን ነገር ዝርዝር ይጠይቃችኋል ማለት ነው። እዚህ ጋር ስማችሁን ይጠይቃችኋል፣ ሚድኔም፣ ሀያት፣ ጾታ፣ እድሜ፣ ሪጅናችሁን ይጠይቃችኋል፣ ከተማችሁን፣ ቀበሌ ቁጥራችሁን፣ የቤት ቁጥርና ዜግነት፣ እነዚህን የመሳሰሉ ይጠይቃል። እና እድሜ በውጮቹ ነው ትሞሉለት። ይህንን ካሟላችሁ በኋላ ሪጀስት ማድረግ ትችላላችሁ ማለት ነው። ይሄ ከእኔ ፕሮፋይል ውስጥ ነው ገብቼ እያሳየኋቸው ያለሁት፣ ተመልሻለሁ ማለት ነው። እና አፕሊኬሽኑ የመጀመሪያ ገጽታው ይሄንን ይመስላል ማለት ነው። እዚህ ውስጥ በጣም የተለያዩ ነገሮች ነው ያሉት ማለት ነው። ከነሱም መካከል ማለት ነው እዚህ ፊት ለፊት ላይ አንደኛ ላይ የምታገኙት ቺን ቀስት ነክቼ እስቲ እዚህ ጋር ቪው ባላንስ የሚል ነገር አለ። ቪው ባላንስ እና ከታች ደግሞ እንደምታዩት ቪው ሪዋርድ ባላንስ ይላል። ሌላ እዚች ጋር ትራንስፈር ዲቴል፣ ብዙ የተለያዩ ነገሮች አሉት። እንዲሁም እዚህ ጋር ዲፖዚት ካሽ አለ፣ ሴንድ መኒ፣ ሪሲቭ ፔይመንት፣ ዊዝድሮ ካሽ። ይኸው እዚህ ጋር ደግሞ ለግድባችንም የምንልክበት ቦታ አለ። ብዙ ነገሮች አሉ። እዚህ ጋር መታችሁ ባይ ኤርታይም የቴሌን አየር ሰዓት መግዛት ትችላላችሁ። እንዲሁም ለቴሌብርም ክፍያ መፈጸም ትችላላችሁ ማለት ነው። በጣም ብዙ አማራጮችን ነው ለብቻው ይዞ የመጣው። ይሄ ማለት በእጅ ስልካችን የባንካችንን ይዘን እንደመንቀሳቀስ በጣም ቀላል ነው ማለት ነው። እንዲሁም ተጨማሪ ሆነው ያሉ ነገሮች ደግሞ በጣም በዝርዝር የምናያቸው አሉ ማለት ነው። ኦኬ፣ ፔይ ዊዝ ቴሌብር የሚለው ውስጥ እስቲ ገብቼ ባሳያችሁ ማለት ነው። እዚህ ውስጥ አሁን የተለያዩ ነገሮች አሉ። ለምሳሌ አሁን እዚህ ጋር ፔይ ቢል የሚል አለ። ከላይ ጋር እንደምታዩት ፔይ ቢል አለ። እዚህ ጋር ዩኒቲ ፔይመንትስ የሚል አለ። እዚህ ጋር ዩኒቲ ፔይመንት አለ። እንዲሁም ባይ ቲኬትስ አለ። እዚህ ጋር ደግሞ እንደምታዩት እዚህ ጋር ፔይመንትስ አለ። ትራፊክ ፔይመንት አለ። እዚህ ጋር የትራፊክ ቅጣት ፔይመንት አለ። እነዚህና የተለያዩ ነገሮች አሏቸው። እያንዳንዱን ስንከፍታቸው ለምሳሌ አሁን እዚህ ጋር ቴሌ ቢል ላይ እዚህ ጋር እንደምታዩት
for self na for others milo la ihe telayu internet no wede bohala ihe internet warawi kafiya magfaya no ihe sunande kaflan na elenenin maletno azge unity payment us setemetu betam bizu nagerochen ቤት ውስጥ ሆናችሁ በቀላሉ ክፍያ መፈጸም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ዲስቲቪ አለላችሁ፣ ኤሌክትሪክ አለላችሁ፣ ራይድ ኤርፖርት ወተር ሌላም ሌላም እና እንደዚህ እነዚህን ሁሉ አካቶ ነው ያለው። እዚህ ጋር ባይ ቲኬት ስትሉት ያው የዩኒቲ ፓርክን መግቢያ ጉብኝት ቲኬት ራሱ ቤት ውስጥ ሆናችሁ መግዛት ትችላላችሁ። እንደዚሁም የትራፊክ ቁጣትም መከፈል ትችላላችሁ። ክፍያዎችን መፈጸም እንዲሁም ለግድባችንም ደግሞ መዋጮ ማድረግ ትችላላችሁ ማለት ነው። ለግድባችን መዋጮ ያው እዚህ ጋር ግሬዳም እዚህ ጋር ለችላችሁ። እንዲሁም ፔመንትን ሪሲቭ ለማድረግ ደግሞ ይሄው ሪሲቭ ለማድረግ ይሄ የኔ በስሜ የራሴ ኮድ ነው አርኪው ኮዴ ነው። ፔመንትን የሚከፍለኝ ሰውዬ ክፍያ የሚከፍለኝ ሰውዬ ሴንድ ብሎ ገንዘቡን አርኪው ኮዱን ከኔ ላይ ሪድ ሲያደርግ በቀላሉ ብሩ ወደኔ አካውንት ይገባል ማለት ነው። በጣም ሌተስት የሆነ ቴክኖሎጂ ነው። ለሀገራችን ወሳኝ የሆነ ቴክኖሎጂዎች ናቸው አሁን እየገቡ ያሉት። ገንዘብን መላክ እንደዚሁ ያው እንደምታዩት ገንዘብ ለመላክ በቀጥታ እዚህ ጋር መተን የሰውዬውን ስልክ ቁጥር እናስገባለን፣ የብሩን መጠን እናስገባለን፣ ሪማርክ እናረጋግለታለን። ወደዛኛው ሰውዬ በቀጥታ ገንዘቡ ቴሌብር አካውንቱ ላይ ይገባል ማለት ነው። እንደዚህ በማድረግ ማለት ነው። በጣም ብዙ ነገር ነው እዚህ ላይ ያለው። ሌላኛው ደግሞ ነግራቸው ያለው ያልኩት እዚህ ስር አሁን ለምሳሌ ከላይ ያለው ቪው ባላንስ የሚለውን አንድ ጊዜ ብንነካው ይሁላችሁ እንደምትዩት እኔ ላይ 1501 ብር አካባቢ አለ። ክፍያ የፈጸምኩበት እዚህ ጋር ምንም ነገር የለም ሪዋርድ ባላንስ። እዚህ ጋር ደግሞ መተን ታች ጋር እንደምትዩት ክሬዲት ኢትዮ ቴሌ ክሬዲት ሚላለ እዚህ ጋር ያላሳየዋችሁ እንደምትዩት ኢትዮ ቴሌ ክሬዲት ሰርቪስ አለ። በጣም ብዙ ማለት ነው በጣም ብዙ። እሺ ሚኒ ሲስተም ውስጥ ራሱ ስትገቡ የጀመራችሁበትና የኢንዱ የተለያየ ነገር አለ። ሌላ ፕሮሞሽን እዚህ ጋር ምናምን አለ። ሌላ አንድ ደግሞ መጨረሻ ላይ መነግራችሁ አለኝ እሱንም እናያለን። እዚህ ጋር ማይ አካውንት ላይ ስትገቡ ደግሞ ብዙ ነገር ነው የምናገኘው። እዚህ ጋር ትራንስፈር ቱ ባንክ እዚህ ጋር የራሱ የሆነ አለ። ከቴሌብራቹ ወደ ትራንስፈር ባንክ ለማድረግ በጣም በቀላሉ ይቻላል ማለት ነው። ሴሌክት ባንክ ታረጋላችሁ እዚች ጋር ከላይ እንደምትታየው እዚች ጋር ሴሌክት ባንክ ነው የሚላለ እሱን ተነካላችሁ። እዚች ቀስቷን ብትነኩ ይሄው የፈለጋችሁት ያህል ባንክ አለ። ከነዚህ ባንኮች ጋር ከሁላቸውም ጋር ስለሚሰራ በቀላሉ እኔ እነዚህን ባንክ ተጠቃሚ የሆነን ሰው አካውንት ከቴሌብራችሁ ላይ ትራንስፈር አርጋችሁ ማግኘት ትችላላችሁ ማለት ነው በቀላሉ። ይሄንን አሁን ይሁላችሁ እዚህ ጋር ባንኩን ከመረጣችሁ በኋላ እና አካውንት ነምበሩን እና የብሩን መጠን እዚህ ጋር ሪማርክ አርጋችሁ ኔክስት ብትሉ በቀጥታ ብሩ ይገባላታል። እንዲሁም ይሄ ትራንስፈር ባንክ አለ። ቼንጅ ፒን የራሳችሁን ፓስወርድ መቀየር ትችላላችሁ ማለት ነው። የራሳችሁን ፓስወርድ እዚህ ጋር ቼንጅ ፒን አለ። እምታዩት ቋንቋውን መቀየር አለ። እዚህ ጋር ሴኩሪቲ ኩዌሽን መጠየቂያ ማስገባት ትችላላችሁ። እንዲሁም በጣም ለእናንተ አሪፍ ያልኩትና ይጠቅማል ያልኩት ታዲያ የትኛው ነው? እዚህ ጋር መጣችሁ አሁን ኢንቫይት የሚለውን ይሄንን ለሌላ ሰዎች ብትልኩ በጣም በቀላሉ እናንተ እስከ 300 ፍሌክሲ ድረስ ኢንቫይት በማድረግ ሰዎችን ኢንቫይት በማድረግ 300 ፍሌክሲ ማግኘት ትችላላችሁ ማለት ነው። ያው ፍሌክሲ የኢንተርኔትና የጥሪ አንድ ላይ ይዞ ያለ ፓኬጅ ነው ካወቃችሁት ማለት ነው። ለምሳሌ እንዴት ነው ምን ልክላቸው ኢንቫይት ወይንም ሰዎችን መነጋብዘው ብንል እዚች ጋር ተመጡና ቀስቷን ስትነኩ ስልክ ቁጥር ይጠይቃችኋል። ለምሳሌ እሺ የነን ቁጥር አስገባውና ሴንድ አልኩለት እየፈለገው ነው። ልክ እንደዚህ ኔትወርኩ አሪፍ ከሆነ ያው በዳታ ነው የሚሰራው እንደምታውቁት ቀጥታ ይልክለታል ማለት ነው። ለዚህ ቁጥር ባለቤት ሊንክ ይልክለታል በቴሌ ሜሴጅ በኩል ማለት ነው። በነጻ ይልክለታል። ያንን በመናረግበት ጊዜ ያ ሰው እንዲጠቀም
invite አረጋግነው ማለት ነው ሊንኩን ይልክለታል አፑን እንደሚያወርድ አግጣጫውና ሳይቶ ዳውንሎድ ያደርጋል ፒንም አብሮ ይልክለታል ማለት ነው በሱ በኩል ካወረደ እኛ ለብዙ ሰዎች ላንድ እስከ 10 ሰዎች ምናም በነልክ የ300 ፍሌክሲ ተጠቃሚ እንሆናለን ማለት ነው እሺ በቀጥታ እስቲ ይሄንን ለማድረግ የራሴን የኢንተርኔት መክፈያ ኮድ ላምጣ እንዴ ኦኬ አሁን መለስና የራሴን አንድ ክፍያ ከፍላለሁኝ ማለት ነው በቀጥታ እዚህ ጋር pay bill የሚለውን እዚህ ጋር ነካለሁ ኢትዮ ቴሌኮም bill ነካለሁ for others የሚለውን ነካለሁኝ አካውንትና ሰርቪስ ነምበር ይላል እዚህ ላይ ሰርቪስ ይይዋለሁ ፔስት አልኩት ከዛ ኔክስት ለዋለሁኝ ማለት ነው በቀጥታ ያመጣልኝ ነው ያው ክፍያዬን አመጥቶልኛል አጠቃላይ ክፍያዬ እዚህ ጋር እንደምትመለከቱት 1362 ብር አካባቢ ቆጥሯል እሱኛው ነው ጠይቃለሁኝ ማለት ነው ጽፈለታለሁ ቶታል ያው ላችሁ እዚህ ጋር ቶታል የሚለውን ማርክ ስላደረገው ከዛ እኔ መጥቼ ኔክስት ነው የምለው የራሴን ፓስወርድ ይጠይቀኛል ላስገባለት ፓስወርድን አስገብቼ ጨርሻለሁ ከዛ በኋላ እዚህ ጋር ፊኒሽድ የሚለውን እናካለታለሁኝ ይሄ የብሩ መጠን አምጥቶልኛል ከላይ ያለችውን ፔይ የምትለውን አንዴ ነካለሁኝ ይሄው ፊኒሽድ ብሎኛል ማለት ነው ያለብኝን የኢንተርኔት እዳ ቤቶስ ቁጭ ብዬ በቀላሉ ይሄው 1362 ብር ከፍያለሁኝ ማለት ነው ይሄው ፊኒሽድ አልኩት በቀላሉ እንደዚህ ያደርጋችሁ በመክፈል በቀላሉ ቤት ውስጥ ሆናችሁ ኑሯችሁን ማቅለል ትችላላችሁ ማለት ነው ለመድረሱ ማረጋገጫ ደግሞ ተመለሳችሁ እዚች ጋር መጣችሁ ላይክ በታዩት ይሆንላችሁ ኦኬ እንደዚህ አይነት ቴክስት ይልክላችኋል ማለት ነው ለክ ሜሴጃችሁ ሲገባ ማለት ነው ያውላችሁ እዚህ ጋር አምጥቶልኛል በቴሌብር አካውንት ማለት ነው ያው አሁን ይሄንን ቪዲዮ እየሰራው ባለሁበት ሰዓት ነው ይሄን ቴክስት ያላከልኝ ማለት ነው እንዲያደርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው ከቪዲዮ ጋር አብራችሁ የነበርኩት እኔ ከማል ነበርኩኝ በዚህ ቪዲዮ እንደተማራችሁና ትንሽ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማለት ቤተሰሞናችሁን ቀጥሉ ሌላ ጊዜ በሌላ ምርጥ ቪዲዮ እስከምንገናኝ ባይ ቻው